ጊዮርጊስ ከመከላከያ ባደረጉት ተስተካካይ ጨዋታ ላይ አምቡላንስና ቃሪዛ ባለመገኘቱ ጠብታ አምቡላንስ ይቅርታ ጠይቋል። የጠብታ አምቡላንስ ዋና ስራ አስኪያጅ የሆኑት አንስቴቲስት ክብረት አበበ ለተፈጠረው ችግር በይፋ ይቅርታን ጠይቃለን። ፌዴሬሽኑ ተገቢውን መረጃ ቢሰጠንም በጊዜው ለመገኘት ሳንችል ቀርተናል። መዘግየታችን ምንም አይነት ጉዳት ሳያደርስ መቅረቱ ግን አስደስቶናል ሲሉ ለሀገሬ ስፖርት ተናግረዋል። የስፖርት ቤተሰቡ ግን ከጠብታ አምቡላንስ ውጪ የውድድርና ስነ ስርዓት ኮሚቴና የጨዋታው ኮሚሽነርን ተጠያቂ ያደርጋሉ። የተሟላ መሳሪያ ሳይኖር ጨዋታው መጀመር አልነበረበትም። ኮሚሽነሩና የውድድሩ አዘጋጆች ተመሳሳይ ስህተት ከመስራት ሊታረሙ ይገባል ሲሉ አስተያየታቸውን ሰጥተዋል። መከላከያና ጊዮርጊስ ባደረጉት ጨዋታ የጊዮርጊሱ አሉላ ግርማ በደረሰበት ጉዳት ወደ ሜዳ ገብቶ ድጋፍ የሚያደርግለት አምቡላንስና ቃሪዛ ባለመኖሩ በክለቡ ተጫዋቾች እርዳታ ከሜዳ እንዲወጣ መደረጉ ይታወሳል።